በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ሰላም ለኩልክሙ እምአውደ ጥናት ዘግእዝ እዚህ የግዕዝ ቋንቋ ትምህርት ክፍል 22 በሚለው በግዕዝ ቋንቋ የሰላምታ ቃላትን እንማራለን። በግዕዝ ቋንቋ እንዴት ሰላም እንደምንል ነው የምናየው። ሰላም የሚለው ቃል ወይንም ስም በአስሩ መራህያን እየገባ እንዴት እንደምንጠቀምበት እናያለን ማለት ነው። አስሩ መራህያን የሚባሉት እሱ እሷ እነሱ ለወንዶች እነሱ ለሴቶች እኛ ለወንዶችም ለሴቶችም እኔ ለወንድም ለሴትም አንቺ እናንተ ለወንድም ለሴትም የሚሉት ናቸው። ስለዚህ አስሩ መራህያን ከዚህ በፊትም ተመረናቸዋል ታስታውሳላችሁ። ስለዚህ ሰላም የሚለው ቃል ለ ከሚል ፊደል ላይ እየተጨመረ አመልካች ቃላትን በመጠቀም እንደምን አደራችሁ እንደምን ዋላችሁ ሰላም ለእናንተ ይሁን ሰላም ላንተ ይሁን ሰላም ላንቺ ይሁን እያልን እንገለግልበታለን ማለት ነው። ለምሳሌ አንተ ለሚለው ሰው ሰላምን ስንጠቀም ሰላም ለከ ስንል ሰላም ለአንተ ይገባል ወይም ሰላም ላንተ ይሁን ማለት ነው። እንደምን አደርክ ማለትም ይሆናል። እንደምን አደርክ፣ እንደምን ዋልክ፣ እንደምን አመሸህ፣ እንደምን አረፈድክ። ስለዚህ ሰዎች ጋር ስንገናኝ ሰላም ስንል በባህላችን ምን ማለታችን ነው? እንደምን አደራችሁ ማለታችን ነው። እንደምን ዋላችሁ፣ እንደምን አረፈዳችሁ፣ እንደምን ከረማችሁ ማለታችን ነው። ሰላም ስንል ሰላሙን ይስጣችሁ፣ ሰላም ለእናንተ ይሁን ለማለት ነው ሰላም ስንል። ስለዚህ በአስሩ መራህያን እንዴት እንደሚገባ ላሳያችሁ። በመጀመሪያ ከሰላም ከሚለው ቃል ጋር ተያይዘው የሚገቡ ለከ ለአንተ ማለት ነው። ለክሙ ለእናንተ ማለት ነው። ለብዙ ሰዎች ለቅርቦቹ፣ ለኪ ለአንቺ ማለት ነው። ስለዚህ ምን ማለት ነው? በሌላ አባባል ለከ ለአንተ ማለት ከሆነ ሰላም ለከ ስንል ሰላም ለአንተ ይሁን፣ ሰላም ለክሙ ሰላም ለእናንተ ይሁን፣ ሰላም ለኪ ሰላም ለአንቺ ይሁን፣ ሰላም ለክን ሰላም ለእናንተ ይሁን ለብዙ ሴቶች፣ ሰላም ለሊሁ ለእርሱ ሰላም ይሁን። ሰላም ለምሳሌ ለጓደኛችን መልእክት መላክ ብንፈልግ ሰላም በልልኝ በማለት እንልካለን ማለት ነው። ሰላም ለሊሁ ሰላም ለእርሱ ይሁን ወይም እንደምን አለህ ብለህ ንገርልኝ ማለት ነው። ሰላም ለሊሁ ማለት ሰላም ለእርሱ ይሁን። ሰላም ለሊሆሙ ሰላም ለእነርሱ ይሁን ለብዙ ወንዶች። ሰላም ለሊሃ ሰላም ለእሷ ይሁን ለሩቅ ሴት ማለት ነው። ሰላም ለሊሆን ሰላም ለእነርሱ ይሁን ለብዙ ለሩቅ ሴቶች። ሰላም ለሌየ ሰላም ለእኔ ይሁን። ብዙ ጊዜ ራሳችንን ሰላም አንልም፣ ነገር ግን ቋንቋው አለ ማለት ነው። ከፈለግን መጠቀም እንችላለን። ስለዚህ ሰላም ለሌየ ስል ሰላም ለእኔ ይሁን ወይም ሰላም ለእኔ ይገባል እንደማለት ነው። ለራስ የተመኘው ማለት ነው መልካም ነገር። በመሆኑም ለሌየ ስል
ለኔ ማለት ነው። ብዙ ጊዜ ለኔ ለኛ ብለን ስለማንጠቅም ምናልባት ቋንቋ የሌለ እንዳይመስልን ሰላም ለሊነ ሰላም ለኛ ይሁን እዚህ ላይ ልትይዙት የሚገባ ምንድን ነው ለከ ለ በሁሉም ላይ አለ ለየሚለው ፊደል ለ በቁሙ ለአንተ ማለት ነው እንደ ፕሪፖዚሽን ነው ለአንተ ለእርሱ ለኛ ማለት ነው ስለዚህ ለከ ከየሚለው ፊደል የሚያመለክተውና የሚጠቁመው ሶስተኛ መደብ ነጠላ ቃል ነው ሶስተኛ መደብ ነጠላ ቃል ለወንድ ጾታ ነው ለክሙ ለሁሉም ጋር አለ ብለናል ክሙ የሚለው ደግሞ ውእቶሙ ለሚባሉት ለሶስተኛ መደብ ብዙ ለወንዶች ነው ለሶስተኛ መደብ ለብዙ ቁጥር ለወንዶች ለኪ ላንቺ ለክን ለእናንተ ለሴቶች ለሊሁ ለሊሆሙ እዚህ ላይ እንድታቁም ፈልገው ጠቋሚ ወይም ባለቤትነትን የሚያመለክት ይሄ ሰላምታ ለማን ነው የሚሰጠው ማለት ነው ለሊሃስል ለምሳሌ ሰላም ለሊሃስል ይሄ ሰላምታ ለማን ነው የሚላከው ለማን ነው የሚሰጠው ለሊሃ ሶስተኛ መደብ ነጠላ ቃል ሴት ጾታ መሆኗን እናውቃለን ማለት ነው ስለዚህ እዚህ ላይ ነጥቡ እንድናውቅ የተፈለገው ነጥብ ምንድነው ለከ ወይም ከ ክሙ ኪ ክን ሁ ሆሙ ሃ የ ነ የሚሉት ፊደላት ወይም የሚሉት ሆሄያት ማንን እንደሚያመለክቱ ነው እነዚህ ምን ጊዜ ማይቀየው እሺ ይህ ሲተረጎም ከቀጥታ ቃላቱ ለየት ያለ አባባል አለው ይላል ምን ማለት ነው ሰላም በምንል ጊዜ ሰላም ማለት የህሊና ነጻነት መልካም ስሜት ማለት ነው ስለዚህ ትርጉሙ እንዳለ ሲተረጎም ትርጉም አይሰጠንም ስለዚህ ባፈታት ወደ አማርኛ سنፈታው ተጨማሪ ነገሮችን ያካትታል ሰላም ማለት ወደ አማርኛ ሲተረጎም ትክክለኛ ሰዎች ምን ማለት እንደፈለጉ سنአስረዳ ምን ማለት ነው ሰላም ማለት ሰላም ላንተ ይሁን ላንቺ ይሁን ለናንተ ይሁን ወይንም እንደምን አደራችሁ እንደምን ዋላችሁ እንደምን ሰነበታችሁ እንደምን አረፈዳችሁ አመሻችሁ ማለት ነው ይህም ሰላም የሚለው ቃል ለ ይቅርታ ይህም ሰላም የሚለው ቃል ሲደመር ለ ማለት ነው ሰላም ሲደመር ለ ሲደመር የተወላጠ ስም አመልካች ወይም ስም ምን ማለት ነው የተወላጠ ስም አመልካች ወይም ስም ማለት ኪ የሚለው ሆሄ ማን ነው የሚያመለክተው አንቺ ማለት ነው ወይም አንቲ ተውላጠ ስም ይባላል የተውላጠ ስም አመልካቹ ኪ ነው ስለዚህ ሲደመር የተውላጠ ስም አመልካች ወይም ስም ማስገባት እንችላለን ለምሳሌ ሰላም አውደጥናት ብንል ሰላም ላንቺ ይሁን አውደጥናት ማለት ነው ወይም ሰላም ቤተልሔም ብንል ሰላም ላንቺ ይሁን ቤተልሔም ማለት ነው ስለዚህ ሰላም የሚለው ቃል ሲደመር ለ ሲደመር የተውላጠ ስም አመልካች ወይም ስም የተውላጠ ስም አመልካቹ ዝርዝርም ይባላል አመልካች እንደማለት ነው ጠቋሚ ማለት ነው ሲደመር ይኩን ወይም ይሁን በማለት ይጨመራል ወይንም ይገባል ማለት ነው ምን ማለት ነው ይሄ ሰላም ሲደመር ለ ማለት ሰላም ለ ሲደመር የተውላጠ ስም አመልካች ማለት ሰላም ለኪ ወይም ሰላም ለክሙ ክሙ የሚለው የተውላጠ ስም አመልካች ይባላል ሲደመር ይሁን ይሁን የሚል ቃል አሁን የለም ሰላም ለኪ ስንል ሰላም
ለአንቺ ይገባል ብለን ነው የምንፈታው ስለዚህ ለኪ ከሚለው ቃል ውስጥ ይገባል ይሁን የሚል ትርጉም እናገኛለን ማለት ነው ይሄ የቋንቋ ዘይቤ ነው ማለት የቋንቋ ህግ ነው በውስጡ አንድ አረፍተ ነገር በውስጡ ሌላ ግስ ሊያወጣ ይችላል ማለት ነው እሺ ሰላም ለሊሃ ሰላም ወይም ሰላምታ ለእርሷ ይገባል ማለት ነው መልሽ ነው ማነብላችሁ ለምሳሌ ሙሉ አረፍተ ነገር በመስራት እንመልከት ምን ማለት ነው በእያንዳንዱ እንሰራዋለን እዚህም ምሳሌውን እናያለን ሰላም ለኪ አውደ ጥናት ያሁን የተሟላ አረፍተ ነገር ነው አውደ ጥናት ግዕዝ የምንማርበት ቻናል ነው እንደምታውቁት ስለዚህ በሴት አንቀጽ ጠርተናታል አውደ ጥናትን ሰላም ለኪ አውደ ጥናት ምን ማለት ነው አውደ ጥናት ሆይ ሰላምታ ለአንቺ ይገባል ለአንቺ ይሁን ወይም እንደምን አደርሽ ማለት ነው አውደ ጥናት አውደ ጥናት ሆይ ሆይ የሚለው ቃል ደግሞ ምን ጊዜም ለሁለተኛ መደብ ስንነጋገር ከሁለተኛ መደብ ጋር ስናወራ አንደኛ መደብ ሁለተኛ መደብ ጋር ሲነጋገር ሆይ የሚለውን ቃል አጋኖ መጠቀም ይችላል እንጠቀማለን ትርጉም ይሰጣል ማለት ነው የማሳዘን ቃል ነው ወይም የማጉላት ቃል ነው ለምሳሌ ጸሎት ስንጸልይ እግዚአብሔር ሆይ ይቅር በለኝ እንላለን ስለዚህ ለቅርብ ለሁለተኛ እግዚአብሔር ሁለተኛ መደብ ነው እዚህ ላይ እኛ ምንናገረው ተናጋሪው አንደኛ መደብ ነው ምን ጊዜም ከሁለተኛ መደብ ጋር ስንነጋገር ሆይ የሚል ቃል አጋኖ እናስገባለን ማለት ነው ስለዚህ ሰላም ለኪ አውደ ጥናት ማለት አውደ ጥናት ሆይ እንደምን አደርሽ እንደምን ዋልሽ እንደምን አረፈድሽ እንደምን አመሸሽ ወይንም ሰላምታ ላንቺ ይገባል ሰላም ላንቺ ይሁን ሰላሙን ይስጥሽ እንደማለት ነው ስለዚህ ሰላም በምንል ጊዜ እንደምን አደርክ እንደምን ዋልክ እንደምን አረፈርክ ማለት መሆኑን ማወቅ አለብን በሌሎች ቋንቋዎች ምን ጊዜም እንደምን አደራችሁ እንደምን አረፈዳችሁ የሚል ቀጥታ የሆነ ቃል አላቸው ይሄ ግን የኛ ተጨማሪ መልካም ምኞት መግለጫ ቃል ስላለን እንደምን ዋላችሁ እንደምን አደራችሁ እንደሚለው አረፍተ ነገርም እንጠቀምበታለን በመጽሐፍትም ሁሉ አለ ማለት ነው አሁን በአስሩ መራህያን እናነባለን እዚህ ላይ ሳረሳው ምን ጊዜ ቪዲዮ ፖስት ባደረጉ ጊዜ አንደኛ በሚለው ብሎግ ቴክስቱን ፖስት አረጋዋለሁ ምክንያቱም እዚህ የምናገረው ሁሉንም አይደለም አንዳንድ ጊዜ ዘለዋለሁ ቆይቼም ጨምራቸዋለሁ የበለጠ ማብራሪያ ያለው አለ ስለዚህ እዚህ አሄዳችሁ ታነባላችሁ ማለት ነው ቴክስቱን ጽሑፉን እናሁን በአስሩ መራህያን ያስገባን እናያለን እያንዳንዳቸው በአስሩ መራያን ሁሉ ያስገባን የሰላምታ አይነቶችንና አተረጓጎማቸውን እንመለከታለን አንደኛ አንተ በሚለው ተውላጠ ስም አንተ ያው ትርጉሙም አንተ ነው ታውቃላችሁ ሰላም ለከ ማለት ሰላምታ ለአንተ ይገባል ሰውየውን ፊት ለፊት እያነጋገር ነው ማለት ነው ወደ አምላካችን ጸሎትም ስናቀርብ ምስጋና ለአንተ ይገባል ስባሄ ለሊከ ስባሄ ለከ ስንል ሰላምታ ለአንተ ይገባል ማለት ነው ይቅርታ ሆኖ ወደ ሌላ ቦታ ንሄድም ሰላም ለከ ሰላምታ ለአንተ ይገባል እንደምን አደርክ እንደምን ዋልክ እንደምን አረፈድክ እንደምን አመሸህ ማለታችን ነው
ስለዚህ የመሳሰሉትን ይሆናል ማለት ነው ሁለተኛ አንትሙ አንትሙ የሚለው ተውላጠ ስም ለብዙ ወንዶች እናንተ ማለት ነው ስለዚህ በዚህ ላይ ሰላም ለክሙ ስንል ሰላምታ ወይም ሰላም ለናንተ ይገባል ለናንተ ይሁን እንደምን አደራችሁ እንደምን አረፈዳችሁ እንደምን ዋላችሁ እንደምን አመሻችሁ ማለታችን እነዚህን ቃል በቃል ያነጋግርናቸው ነው ማለት ነው አንደኛ መደብ ሁለተኛ መደብን ሲያነጋግር ማለት ነው አንቲ ሶስተኛ ማለት ነው አንቲ ተውላጠ ስም ነው የምን ተውላጠ ስም አንቺ ለሁለተኛ መደብ ለአንስታይ ጾታ ለነጠላ ነው አንቺ ማለት በአማርኛ አንቺ ማለት ነው ይሄን በሚገባ ታቃላችሁ ሰላም ለኪ ሰላም ለአንቺ ይሁን እንደምን አደርሽ የመሳሰለ ለምሳሌ ሰላም ለኪ የሚል የጸሎት ክፍል አለ ሰላም ለኪ እንዘነሰግድ ንብለኪ የእመቤታችን ምስጋና ነው ስለዚህ ሰላም ለኪ ስንል ሰላም ላንቺ ይገባል ላንቺ ይሁን ነው ማለት ነው ቅዱስ ገብርኤል እመቤታችንን በሉቃስ ወንጌል ምዕራፍ 1 ላይ የተናገረውን ማየት ይችላልላችሁ እንዴት እንደሚተረጎም ማለት ነው እዚያ ቀጥ ይቅርታ ቀጥታ ቃሉ እዚያ ላይ አለ አራተኛ አንትን አንትን ማለት ለብዙ ሴቶች ለሁለተኛ መደብ ነው አንትን እናንተ ማለት ነው ለሴቶች ስለዚህ ሰላም ለክን ለክን አይባልም ለክን እዚህ ላይ ሳስተምር ቃላትን ሳነብ የሚነሳውንና የማይነሳውን መከታተል አለባችሁ ሰላም ለክን ማለት ሰላምታ ለእናንተ ይገባል ለእናንተ ይሁን ማለት ነው ለሁለተኛ መደብ ለብዙ ሴቶች ማለት ነው ውእቱ ውእቱ ሶስተኛ መደብ ነጠላ ቃል ለተባዕታይ ጾታ ወይንም ለወንድ ነው ስለዚህ ውእቱ እሱ ማለት ነው ሰላም ለሊሁ ያውን በመልእክት ሚላክ ነገር ነው ሰላምታ ድርስልኝ እንደማለት ነው ሰላም ለሊሁ ሰላምታ ለርሱ ይገባል ሰላም ለርሱ ይሁን እንደምን አደረ እንዴት ሰነበተ ደህና ነው ወይ እንደማለት ነው ሰላም ለሊሁ ሰላምታ ለእርሱ ወይም ለእርሱ ይገባዋል ይገባል እንዴት አድሯል እንዴት ሰንብቷል በመልእክት ማለት ነው መልእክት በመልእክት የሚላክ ነገር ነው ሶስተኛ መደብ ነጠላ ቃል ምን ጊዜም ተናጋሪው አንደኛ መደብ ነው ሶስተኛ መደብ ነጠላ ቃል ከሆነ ሶስተኛ መደብ ከኛ ጋር የለም ማለት ነው ደብዳቤ ነው የምንጽፈው ወይም መልእክት ነው የምንልከው ለሶስተኛ መደብ ሩቅ ነው ማለት ነው አንትሙ እናንተ አይቅርታ ውእቶሙ ላይ ነን ስድስተኛው ውእቶሙ እነሱ ማለት ነው ለሶስተኛ መደብ ለወንዶች ለብዙ ቁጥር ነው እነሱ ወንዶች ሰላም ለሊሆሙ ሰላም ለሊሆሙ ሰላምታ ለነርሱ ይገባል እንደምን አሉ እንደምን ሰነበቱ ደህና ናቸው ወይ ማለት ነው እዚህ ላይ በግዕዝ ቋንቋ አንቱታ የለም የአክብሮት አጠራር የለም ስለዚህ በአማርኛ ስንተረጉመው ሰላም ለከስን ሰላም ላንተ ይሁን ለእርሰው ይሁን ይያል መተርጎም እንችላለን በግዕዝ አንቱታ የለም አንቱ ለማለት ከፈለግ ወደ ብዙ ቁጥር ይቀየራል ማለት ነው
ስለዚህ ሰላም ለሊሆሙ ሰላምታ ለነሱ ይገባል እንደምን አሉ እንዴት ሰነበቱ ብለን መልእክት እንልካለን ማለት ነው ለዘመዶቻችን ወይም ለጓደኞቻችን ሰባተኛ ይእቲ ማለት እሷ ማለት ነው ሶስተኛ መደብ ነጠላ ቃል ለሴት ነው ስለዚህ ይእቲ በሚለው ስናስገባ ሰላም لليها سوستنيا مدونات سلامتا لأرسوا يقبل لأرسوا يهون اندامنا درالج اندامنا سلمتالج يهم بملك تميوان نقاب بسوف وقتوان سوستنيا مدو لبزو سيتوشنو النسو مالتنو سلام لليهون سلامتا لأنرسو يقبال يهون اندمنالو يهم سوستنيا مدو سلهونا بملكتنو زت أنينيا آن إنيه معلتن ياندان دوسو سلراسو آن يالي نقرا يه آن يميلو اندنيا مدو نت ألاقالنو سلزي آن إنيه معلتنو لسيتم سيتوام آنة لالج واندوم آنة إلا سلزي آنة بميلوس الناس قبا سلام للي سلامتا لأني يقبال لأني يهون بزو قزي سلا راساتشن عن النقرم سلام لراسي النلم عندما نقدر قوان النلم نقرقن قوان قوان الله سلزي للي يميلو عمل كاتش أنا يميلون تولات اسم ويم كفل يمي عمل كتنا ومعلتنا أسرنا نهنا نهنا أنا يميلو بزيتنا إني كالك كني غايا اللوت زيا اللوت لغم عند لاي هنا نينيا نلال سلزي لسيت وچم لون وچم يهون عليه تولات اسم سلام للينا عمل كاتش في دلو نانو سلام للينا سلام تا لين يا يقبال مالتنو يا سلام تا اتاك اقمنا ترغوم يهنني مسلال سلزي تكورت مستطع لبن سلام تا سيدمر ل سيدمر يا تولات اسم عمل كاتش سيدمر يهون ويمي قبل يميلون بدن بارغن دقاق من النايوان للمعرفة برغت باتك عاكم لايكا بدن ايش لالغن انديهو بتكبار بماسك امتنا يان دان دو موياون ويم يسرا درشاون دمسالي بالبيت ماسريا اقبال يميلون لمن ناقر لي كبدا نيشلال قن قديت انا وصن مواقع اللب سلازي يدقا قمن ما يتعال لبن صحوفون ما يتعال لبن زيابير عملاك ما استوالون يادلن ملكام جيزي دكي كسلام